ሰላም ጤና ይስጥልኝ። ፌስቡክ ላይ ቪዲዮ አውቶፕሌይ እያደረገ ወይም ፕሌይ በተኑን ሳንነካ በራሱ እየጀመረ እየተጫወተ ካስቸገረን ቀላል የሆነ መፍትሄ አለ። ለምሳሌ ያክል ላሳያችሁ። ወደ ፌስቡክ ልምጣና ይህን ቪዲዮ ምንም ፕሌይ በተን ሳልነካ ጀምሯል። በቀጣይ ያሉትንም እንይ። ይህም እንደዚሁ ማለት ነው፣ በራሱ ነው ፕሌይ የሚለው። ስለዚህ ይህን ለማስተካከል እጅግ በጣም ቀላል የሆነ መፍትሄ አለ። ምንድነው የምናደርገው? በቀኝ በኩል ስሪ ዳሽ በተን አለች፣ እሷን ክሊክ አደርጋለሁ። ከዛም ሴቲንግ የሚለውን ክሊክ አደርጋለሁ። ሴቲንግን ከነካው በኋላ ወደታች እንደወረድን ሚዲያ ኤንድ ኮንታክትስ የሚል አለ። ሚዲያ ኤንድ ኮንታክትስ ስር ደግሞ አውቶ ፕሌይ ቪዲዮ የሚል አለ። እሱን ክሊክ አደርጋለሁ። ከዛም ኦን ያለ ኦፍ አደርጋለሁ ማለት ነው። በቶኗን ክሊክ አደርጋለሁ። አሁን እንመለስና አውቶ ፕሌዩ ያቆማል ማለት ነው። ስለዚህ ከዚህ ጋር ልምጣ። ይህ ቅድም የጀመረ ስለሆነ ሪፍሬሽ ላድርገው። ሪፍሬሽ ካደረገ በኋላ አውቶ ፕሌይ አያደርግም ማለት ነው። እንደምናየው ነው። ቪዲዮዎቹ በራሳቸው አይጀምርም ማለት ነው። ቪዲዮን ከወደዳችሁት ላይክ አድርጉ። ሐሳብ አስተያየት ጥያቄ ካለ ደግሞ ኮሜንት ላይ ጻፉልኝ። ሰብስክራይብ በማድረግ ደግሞ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ጤና ይስጥልኝ።